እንደ አውሮፓውያን አቆጣጠር በ1949 ደፋርና ከቦታ ቦታ ተንቀሳቅሶ ወንጌልን የሚሰብኩ ወጣት በእያንዳንዱ ክፍለ ዓለም በመጪቱ ልዶች ላይ ተጽዕኖ የሚያሳድር አንድ ጉዞ ጀመረ። ቢሊ ግራም ከ50 ዓመታት በላይ በቆየ አገልግሎታቸው ቁጥራቸው ከ210 ሚሊዮን ለሚበልጡ ህዝቦች በኢየሱስ ክርስቶስ የሚገኘውን ተስፋ እርግጠኛነት በጥልቅ የፍቅር ስሜት ሰብከዋል። ስለ እግዚአብሔር የማልረዳቸው በርካታ ነገሮች አሉ። የራሱን መገለጥ እንኳን የተቀበልኩት በእምነት ነው። ይህ ሰባኪ በመላው ዓለም ውስጥ በሚገኙ 185 ሀገራት ተዘዋውሮ ወንጌልን በመስበክ የሰው ዘሮችንና የተለያዩ ሃይማኖቶችን በጋራ ወደ አንድ ዓላማ አምጥቷቸዋል። ክርስቶስ የሁሉም ህዝቦች ነው። እርሱም የመላው ዓለም ነው። እርሱ ከአገር መሪዎች ጋር ቆሟል። ከተከበሩና ታላላቅ ሰዎች እንዲሁም ከዓለም መሪዎች ጋር ተገናኝቷል። እና ዛሬም ቢሊ ግራም በዓለም ታሪክ ውስጥ እጅግ ታላቅ ተጽዕኖ ፈጣሪ ከሆኑ የሃይማኖት መሪዎች መካከል የሚቆጠርና ዕውቅና የተሰጠው ነው። አሁን የማቴዎስ ወንጌል ምዕራፍ 24ን ከኔ ጋር እናነባለን። ቁጥር 36 ላይ ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሆናልና በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበሩ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት እንዲሁ ደግሞም እንዲሆናል ይላል። በዚህ ምሽት አንድ ነገር ልጠይቃችሁ ፈልጋለሁ። ደግሞም ከመጽሐፍ ቅዱስ አንጻር እመልሰዋለሁ። የዓለም መጨረሻው ደርሷልን? የእውነት የዓለም መጨረሻ ደርሷልን? አንዳንድ ሰዎች ሲናገሩ እዚህ ያላችሁ አንዳንድ ወጣቶች ምናልባትም ያንን ቀን ታይ ይሆናል ይላሉ። ምናልባትም እኛ ራሳችን ባለን እድሜና ይሆናል። ግማሽ በመቶ የሚሆነው የአሜሪካን ህዝብ ከሁለት ወራት በፊት በተደረገው ጥናት መሰረት በርሜ ዘመናቸው የኒኩለር ጦርነት እንደሚደረግ ያስቡ ነበር። ኮር በፊት ግን የቲዋ 847 አይሮፕላን ጠልፋ ከተደረገ በኋላ ያለ ምሁራን በዋሽንግተን ለመምከር ተሰብስበው ነበር። ወይይቱም በዚያ አስቀያሚ የኒኩለር ጦርነትና መዘዞቹ ላይ የተካሄደ ነበር። ይህ ምናልባትም ያደገኛ መሳሪያ በሽብርተኞች እጅ ቢገባና አደጋ ቢያደርስ ምናልባትም አብዛኛውን የዓለም ክፍል ሊጎዳ ይችላል ብለዋል። ስታስቡት ይህ ሊሆን ይችላልን? በኔትወርክ የቴሌቪዥን ጣቢያ ላይ የሚሰራውና የኒውክሌር ፊዚክስ ሊቃውንት የሆነው ዶክተር ካርል ሳጋን ሲናገር ሰሜናዊውን ንፍቀ ዓለም ለማጥፋት 100 የኒውክሌር ፈንጂዎች ብቻ በቂ ናቸው። አንድ ሶስተኛ የሚሆነው የሰው ልጅ ለማጥፋትም 100 የኒውክሌር ፈንጂዎች ብቻ በቂ ናቸው። እንዲሁም ዓለምን በጨለማ ለመሸፈን 100 የኒውክሌር ፈንጂዎች ብቻ በቂ ናቸው ብሎ ነበር። በዚህ ክረምት በሆሊውድ ብዙ ተመልካችን መሳብ የቻለው የክሊንት ኢስትውድ ዘ ፔል ራይደር የተሰኘው ፊልም ላይ አንድ የክርስቶስ መገለጥን ወስዶ ተጠቅሞ ነበር። እርሱም ሲኦልም ተከትሎት ነበር የሚለውንና ከዮሐንስ ራእይ ምዕራፍ 6 ቁጥር 8 ላይ የተወሰደውን ሐሳብ ተጠቅሟል። በቀደም አንድ የጀርመን ሳይንቲስት አሁን ላይ ያለምን የህዝብ ብዛት በአንድ ጊዜ መቀነስ ይቻላል ሲልም ተመልክተናል። የታሪክ ተመራማሪ እንደሆነው ዊሊያም ቮልክ ያሉ ሰዎችም የፍርድ ቀን ቅርብ እንደሆነ ይናገራሉ። ይህንን ሳስብ አንድ ነገር ያስደነግጠኛል፣ ደግሞም ያስፈራኛል። እርሱም መጽሐፍ ቅዱስ ስለሚያስተምረው ነገር የቤተ ክርስቲያን ዝም ማለት ነው። የጅምላ ጨራሽ መሳሪያዎች እንዲቀነሱና እንዲወገዱ የሚጠይቁ እንደኔ ያሉ ብዙ አገልጋዮች አሉን። እኔ ሰላም ሰው አይደለሁም። እኔ ለአንድ ወገን ትጥቅ የማስፈታት ዓላማም የለኝም። ነገር ግን ልባችን ቅን ቢሆን ኖሮ ሁሉንም አጥፊ መሳሪያዎች ማስወገድ የምንችልበት ስምምነት ላይ መድረስ እንደምንችል አውቃለሁ። ስለዚህም ነው በትንቢተ ኤርምያስ ላይ ጌታ ኢየሱስ ሲናገር ዳግመኛ መወለድ አለባችሁ፣ የሰው ልቡ ተንኮለኛ እጅግም ክፉ ነው፣ ማንስ ሊያውቀው ይችላል ያለው። ታውቃላችሁ፣ መጽሐፍ ቅዱስ ዓለም ወደ ፍጻሜ እንደሚመጣ አያስተምረንም፣ ነገር ግን ለዕድሜ ፍጻሜ እንዳለው ይነግረናል። አሁን ያለንበት ዘመን የመንፈስ ቅዱስ ዘመን ነው። እናም አዲስ ዘመን ይመጣል። በሌላ አነጋገር ነገሩ የድሮ መኪናን ሸጡ አዲስ መኪናን እንደመግዛት ማለት ነው። እግዚአብሔር ይህንን ክፉ ዘመን ሊሸጥ ወይም ሊለውጥ ነው።
إننن كوسموس ويم يادسو عالم سرات وادسو منفس قدس مر عالم للاوت اللنو يه عادسو عالمم يكزياب هير منغستنو بز ياد دي الزمن يقلتال عونو ده مصحفة اتشن النملسنا بادس كدال لاي داقم لدت زت انغزيته تكسو ناغن يوالن نسا سبا غزيت مكت دموم هيا غزيته تكسوال عن نسو اني القطر قواتشوم سلزي حساب يقانن ويم اي قانن علاوكم نگر جن سل يسوس داغ ممتا سوس متو سمان اكزيتة تكسوال بيونم جن انداج سال تراتر داغ مساتو بزوغ زي مقلتون او قالو يتا يسوسم ينو زمن دنبرة يسولي ممتاتن ديهون اللن نابلوال اون ينو تاريك بلبو اللدن ديهوم بكارتون فيلموش تواك ايوانا متوال اسو بچاي دلم بلوس انجلس تايمز تلویزيون بارلو سامسي تواوكم نبر የሚዘገበው ወደ መርከብ ስለገቡት ስለ ኖህ እንሰሳት ነበር አሁን ኖህ በነበረበት ጊዜ የነበረው ስልጣኔ ይሄን ይመስል ነበር በዘፍጥረት በስድስተኛው ምዕራፍ በተንኮል በክፉ ሐሳብ በሙስና በአመጽ የሰው ሁሉ ሐሳብ ክፉ እንደነበረ ልክ እንደተዘረዘረው ያ ዘመን አሁን ካለንበት ዘመን ጋር በእጅጉ ይመሳሰላል ከአመጽ ሌላ ምን ልናስብ እንችላለን ቴሌቪዥን ስንመለከት ብዙ ክፋት ብዙ ወንጀል ማየትና በጋዜጦቻችንም ቢሆን ወንጀልን መስማት የተለመደ ነው በየቀኑ ተገደው የሚደፈሩ ሴቶች የሚገደሉና የሚዘረፉ ሰዎች እንዲሁም ሌሎችም በመራችን መስማቸው ነገሮች ደስ አያሰኙ ታዲያ ሌላ ምን እንድናስብ ያደርጉናል ልባችን ያለው እዛ ላይ ነው ብዙዎቻችንም ከዚህ የተነሳ ፍርሃት ውስጥ ነን የዓለም ትዳር የተበደለበትና ዝሙት የተንሰራፋበት አመጽ የነገሰበት በመሆኑ በተደጋጋሚ የተባበሩት መንግስታት የሴቶችን ጉዳይ አስመልክቶ በኬንያ ስብሰባ ባደረገበት ጊዜ በሴቶች ላይ የሚደርስ አመጽ ለውይይት ይነሳል በልጆች ላይ የሚደርስ አመጽና ልጆቻቸው ላይ አመጽን የሚፈጽሙ ሰዎች ጉዳይም እንዲሁ ዛሬም የአመጽ ወንጀሎች መጨመራቸውን ቀጥለዋል ይህ ዓለም የወረደ ኃይማኖት ያለው ዓለም ነው ይህን ስል ማውራው ስለ ክርስትና አይደለም ምክንያት ሁሉም ማለት በሚያስችል መልኩ ሰው በሙሉ ኃይማኖተኛ ነው ነገር ግን አብዛኛው የወረደ ኃይማኖተኛ ብቻ ነው በእግዚአብሔር ላይ ያለው እምነት የእውነት አይደለምና አሁን ደግሞ በእግዚአብሔር ፍርድ ምክንያት የተዘበረቀ ዓለም ሆኗል እግዚአብሔር ይህንን ትውልድ አድኛለሁ ይላል አንዳንዶቻችሁ አሁን በቴሌቪዥናችሁ መስኮት ላይ ስልክ ቁጥር ትመለከታላችሁ ስልካችሁን አንሱና ደውሉ የኛ ሰዎች ሊያዋሩአችሁ ዝግጁ ናቸው ጥያቄዎቻችሁን በመመለስና በወለንተናይ መልኩ ይረዳችኋል አሁን እግዚአብሔር እንዲህ ይላል በአለም ላይ ፍርዳለሁ 40 ቀንና ሌሊትም ያለማቋረጥ ዝናብን አዘንባለሁ የፈጠርኩትንም ሰው አጠፋለሁ ክፉኗልና አጥፍቼ እንደገና አዲስን የሰው ዘር ሰራለሁ ነገር ግን እግዚአብሔር አንድን ሰው ተመለከተ በግፍና በቆሻሻ በአመጽ መካከለ አንድ ሰው ብቻ ለርሱ ክብር ሲኖር ተመለከተ ስሙም ኖህ ነበር ኖህ በእግዚአብሔር መንገድ ለመሄድ የተወራረደ ሰው ነበር በእግዚአብሔር ላይ እምነት ነበረው እነተኛ እምነት ደግሞ ኑሮን ይወስናል ታዲያ ኖህ በስራት የተሞላን ህይወት ይኖር ነበር መልካም ስብዕና የነበረው ሰው ስለነበር እግዚአብሔር አምላክ ያመልክ ነበር ብቻውን ለመቆም የተወራረደና ማመቻምች ሰው ስለነበር በሚሰራበት ሁሉም ሰዎች ያፌዙበት ነበር በሚኖርበትና ሰዎች በሚሰበሰቡበት ቦታ ሁሉ ይስቁበታል ጎረቤቶቹም ሆኑ ጓደኞቹ አይረዱትም በእግዚአብሔር ያምንና ይጸልይ ስለነበር እንደ ልዩና ቂላቂል ያዩት ነበር ይሁንና እግዚአብሔር ህይወቱን ይቆጣጥር ነበር ስለዚህ ሰው መጽሐፍ ቅዱስ ሲናገር ኖህ በእምነት አስተውሎ ገና ስለማይታየው ነገር ከእግዚአብሔር በፍርሃትና እምነት ተረድቶ መርከብን ሰራ እግዚአብሔርም እንዲህ አለ ጎርፍን አመጣለሁ ነገር ግን ኖህንና ቤተሰቡን ታደጋለሁ ኖህ ለኔ ይኖራል እግዚአብሔርም ለሱ በሚኖር ሰው ላይ ፍርድን አመጣ ወደ ክርስቶስ መስቀል መጥቶ ምህረትን የተቀበለ ኃጢአቱ ስርየትን ያገኘ ለክርስቶስም የሚኖር አይፈረድበትም በክርስቶስ ከሆናችሁ በታላቁ የፍርድ ቀን
ፊታት ቆሙም ክርስቶስ አንዱ የመሸሸጊያ ቦታ ነውና አሁን አንዱ ነው አይፈረድበትም ስለዚህ እግዚአብሔር ኖህንና ቤተሰቡን የምታደግበት መንገድ ማዘጋጀት አለብኝ አለ ስለዚህ ባንዱ ቀን እግዚአብሔር ወደ ኖህ መጣና ዓለምን ላጠፋ ስለሆነ ትልቅ መርከብ እንድሰራ ፈልጋለሁ ያንን መርከብ ከጎፈር እንጨት እንድሰራው ፈልጋለሁ ርዝመቱም 450 ጫማ ቁመቱም 45 ጫማ ወርዱም 75 ጫማ ሆኖ ወደ ላይ ደግሞ 3 ፎቅ ይኖረው አንድ መስኮትም አኑርበት አንድ በር አድርግበት እናም አሁን መገንባትን ጀምራለሁ ከዚህ በኋላ ኖህ ላይ ምን ያህል ሰዎች ይስቁበት እንደሚችሉ አስባችኋል በብርሃም ሐል ትልቁ ቅያኖስ ላይ የሚሄድን ግዙፍ መርከብ መስራትን ምን ይሉታል ኖህ ግን ምንም አይነት ውሃ በሌለበት ምድር ላይ ያንን ሲያደርግ እኔ እንደማስበው ሰራተኞች ነበሩት ሰዎች እንዲሰሩለት ማድረግ ይቻል ስለነበር ያንን ትልቅ መርከብ መስራት ጀመሩ እናም እንደ ዲዝኒ ላንድ ትልቅ የቱሪስት መስህብ ሆኖ ነበር በያስባለው ይህ እብድ ሰው በትልቅ በረሃ ውስጥ ግዙፍ መርከብ ሲሰራ ለማየት ሰዎች ከተለያየ ቦታ ይህንን እብደት ለማየት ይመጡ ነበር ኖህ ይህንን ነገር በመስራትና ለመቀጥ ያስቻለው ነገር የእግዚአብሔር ቃል ብቻ ነበር ቃሉ ብቻ አሁን እኔና እናንተ የእግዚአብሔር ቃል አለን ይህ ቃል በዓለም ላይ ስለሚመጣው የፍርድ ቀን ይነግረናል ቢሆንም ደግሞ ምናልባትም በሌላ በኩል ሊከሰት እንደሚችል ማስረጃ አለን እንደ ብዙዎች ሳይንቲስቶቻችንና የፖለቲካ ሰዎች በዓለም ዙሪያ ያሉ ሰዎችም ሁሉ ፍርሃት ውስጥ ናቸው በሶቪየት ህብረት ውስጥ በነበርኩ ጊዜ ሁሉም ሰው ሊያወራው የሚፈልገው ሐሳብ ሰላም ነበር ሰላምን እንዴት ማግኘት እንችላለን እንዶም ካንዳንድ ሰዎች ጋር ለመገናኘት ወደ ክሬምሊን ወስደው ነበር የፖሊት ቢሮ አባላት 14 አባላት ብቻ ነበሩት እናም እነዚህ ሰዎች ስለ ሰላም ያወሩ ነበር ሰላምን ልናሳካም እንችለው እንዴት ነው ይሉ ነበር እንዲሁም የኛ ሰዎች ደግሞ በዋሽንግተን ከፕሬዝዳንቱ ጋር ይገናኙ ነበር እንዲሁም ሰዎች በጄኔቫ ስብሰባ እንደነበራቸው ጠቋሚ ነገሮች ነበሩ እነዚህ ሁሉ ለሰላም መንገድን ፍለጋ ላይ ነበሩ ይሁንና የሰዎች ሁሉ ልብ በፍርሃት ቢወድቅም ማንም መልስ ያለው አይመስልም የሰላም ጊዜው አሁን ነበር መልሱን ካላገኙ ደግሞ ከሰላም ጎዳና መሰናበታቸው ነው እግዚአብሔር ጣልቃ ካልገባ በስተቀር ያለው በርግጥም ይሄ ነበር እግዚአብሔር ጣልቃ ይገባል ክርስቶስ በክብር ተመልሶ ይመጣል አዎ የከበረው ተስፋችን እሱ በልባችን የምንጠብቀው ጌታ ተመልሶ ይመጣል በእነዚህ ሁሉ ጊዜያት ኖህ ይሰራና ያስተምር ነበር የጽርቅና የንስሐ አስተማሪ ስለነበር ህዝቡንና ከኃጢአታቸው ተመለሱ ንስሐም ግቡ ወደ እግዚአብሔር ተመለሱ የጥፋት ውሃ ይመጣል ይላቸው ነበር በእርግጥ እነዚህ ሰዎች ስለ ጎርፍ ሰምተው አያውቁም ከዚህ በፊትም የጎርፍ አደጋ አጋጥሟቸው አያውቅም የሜትሮሎጂ ባለሙያዎችን በበኩላቸው ሁልጊዜ ከራከሩት ነበር የዝናብ ምልክት እንኳን የለም የደመና ምልክትም የለም ይህ ሰው ስለምን እንደሚያወራ አያውቅም እሱ ምንም ሳይንሳዊ መሰረት ያለው ሰው አይደለም እያሉ ይሳለቁበት ነበር መርከቡንም እንዲሰራ ያግዙት የነበሩ አናጢዎችም ቢሆኑ አያምኑትም ነበር የሚሰሩት ለገንዘባቸው ሲሉ ብቻ ነበር ይህ ብቻ አይደለም አንዳንድ የኖህ ቤተሰቦች እሱን ለማመን ይቸገሩ ነበር ቢሆንም ኖህ ግን በያዘው ሥራ ወደፊት ይቀጥል ነበር ለመቶ 20 ዓመታት ያክል የእግዚአብሔርን ድምፅ አልሰማም ነበር አስቡት በመጀመሪያ አንድ መልእክት ከእግዚአብሔር ዘንድ ተቀበለ እናም አምላኩን በእምነት ተቀበለው ኖህ ይህን ያህል የእምነት ሰው ነበር ከመቶ 20 ዓመት በኋላም ኖህ መርከብን እየሠራ ቆይቶ አንድ ቀን ሰርቶ አጠናቀቀ ሰርቶ እንደጨረሰ እግዚአብሔር መጣና እንዲህ አለው ኖህ ለዚህች ዓለም ሌላ 7 ቀናትን እሰጣታለሁ ንስሐ ለመግባት 7 ተጨማሪ ቀናት አሏት እናም የማይመለሱ ከሆነ ግን ይህ የፍርድ ቀን ይመጣል የተስፋ ብርሃን ደግሞ ክርስቶስ ትንሣኤና ቃል የተገባው የዳግም ምጽአቱ ነው የትንቢቱ ተስፋ ነው በትንቢተ ኢሳይያስ ምዕራፍ 66 ላይ እግዚአብሔር ቁጣውንና ማቱን ይመልስ ዘንድ በሳትና በሰረገሎች እንዳውሎ ንፋስ እንደሚመጣ ይናገራል በአዲስ ኪዳን በጣም ብዙ መልእክቶች ስላሉ አንድ ሰዓት ያህል ወስጄ
ላንብላችሁ ይችላል ነበር ክርስቶስ ስፍራን አዘጋጅላችሁ ዘንድ ሄዳለሁ እርሱም ነይ እውነት መንገድ ህይወትም ነኝ ብሏል አንድ ሰው ቆሞ እኔ መንገድ ነኝ በኔ በኩል ካልሆነ በቀር ወደ እግዚአብሔር ሊመጣ የሚችል ማንም የለም ይሄንን ሲል መገመት ትችላላችሁ አንድ ሰው እኔ እውነት ሁሉ መገለጫ ነኝ ሁሉም ከኔ ሳይንሳዊና ስነ ልቦናዊ እውነትን ይማራል ቢል ሰው ሁሉ ይብድ ነው ወይም ደግሞ ውሸታም ነው ወይስ እርሱ በርግጥም ልክ እንደሚለው ነው ሊል ይችላል እናም እናንተ መወሰን ያለብህ ውሳኔ አንድ ነው ጌታ ኢየሱስ ክርስቶስ እኔ ነኝ የሚለውን ያንኑ ከሆነ እርሱ የእግዚአብሔር ልጅና ብቸኛው የመዳን መንገድ በመሆኑ እንግዲያውስ በቶሎ መንገድን ወደ ክርስቶስ ብታደርግ ይሻልሃል ዛሬ ማታ ይሁን ሌላ ጊዜ መቼ እንደሚመጣ እናውቅም ከመጠበቅ ይልቅ በቶሎ ወስን ምክንያቱም ጊዜውን አታውቅም ምናልባትም ላንተ የዚህ ዓለም ኑሮህን የምታሟላበት ያ ሰዓት እሱ ላንተ የዚህ ዓለም የመጨረሻ ሰዓት ሊሆን ይችላል እናም ያ ጊዜ መቼ እንደሆነ አታውቅም ለመላ ዓለም ህዝብ ለማሳወቅ ያህል ጌታ አንዳንድ ሳይንቲስቶች በሚያስቡት መንገድ አይመጣም ምክንያቱም የነሱ ሐሳብ የእግዚአብሔርን ከግምት ውስጥ አያስገባም እግዚአብሔር የፍቅርና የምሕረት አምላክ ነው እርሱ የቅድ አምላክ ነው ደግሞም የፍርድ አምላክ ነው ነገር ግን ከዚህ ፍርድና ውጥንቅጥ የሚዱን ሰዎች ይኖራሉ እናም እግዚአብሔርም አዲስን መንግስት ይሰራል እኔም እንደቆምክ ያን ቀንም በርግጠኝነት ይመጣ እንደሆነ ማን ያውቃል እናንተ የገሊላ ሰዎች ወደ ሰማይ እየተመለከታችሁ ስለምን ቆማችኋል ይላል ቃሉ ነዚህ ደቀ መዛሙርት ኢየሱስን ወደ ሰማይ ሲያርጋይተው አይናቸውን ባን አፈሰሰ ጌታቸው ሲሄዳዩት ነጫጭ የለበሱ ሁለት ሰዎችን ባጠገባቸው ቆሙና እናንተ የገሊላ ሰዎች ወደ ሰማይ እየተመለከታችሁ በዚህ ስለምን ቆማችኋል ይህ ከእናንተ ተለይቶ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው በርግጥም ጌታ ተመልሶ ይመጣል ለመሆኑ ክርስቶስ መቼ ነው የሚመጣው አናውቅም ስለዚህ ቀንና ስለዚህ ጊዜ ከአባቴ በቀር የሰማይ መላእክትም ቢሆኑ የሚያውቅ የለም ብሏል ክርስቶስ ስለዚህ ተዘጋጅታችሁ ኑሩ የሰው ልጅ በማታስቡበት ሰዓት ይመጣልና ስላለ እውን ተዘጋጅታል እስቲ ዝም በልና ትንሽ አሰላስል በአሞጽ ምዕራፍ 4 ላይ አምላክን ለመገናኘት ተዘጋጅ ይላል ታዲያ ተዘጋጅታል ለምሳሌ ቢሊ ለመዘጋጀት ምን ማድረግ አለብኝ አስቀድሜ ተጠመቅኩኝ ደግሞ የቤተ ክርስቲያን አባል ነኝ ትል ይሆናል እኔ ግን ማውራው ስለዚህ አይደለም እነዚህን ሁሉ መሆን አለብህ ደግሞም ነገር የምር ክርስቶስን ጌታና መምህር አድርገ በልብ ተቀብለሃልን ንስሐ ገብተሃልን ከኃጢአትህስ ተመልሰሃልን ንስሐ መግባት ማለት መለወጥ ማለት ነው ስለ እግዚአብሔር ስለ ሥራና ስለ ጎረቤቶች ያለህን አመለካከት ቀይር በዚህ ረገድ ፈጽመህ ሐሳብህን ቀይር በክርስቶስ ጌትነት ስር ካለህ የተለየ አኗኗር ይኖርሃል ያ ሲሆን የተገፉትና የተጨቆኑትን ትወዳለህ የሌላ ዘር ሰዎችን እንድትወድ እግዚአብሔር አዲስ ኃይል ይሰጣል ይህ ማለት እግዚአብሔር በመንፈስ ቅዱስ አካል ወደ ሕይወት መጥቶ የመውደድ ኃይልን ይሰጣል እናም ያላገኘውን ሰላም ለማግኘትም ለሕይወት ዓላማና ትርጉም እንዲኖርህ አድርግ በዚህ ሕይወት ውስጥ የመንግሥተ ሰማያት መዳረሻን ትይዛለህ በትዳራችሁ ውስጥ እግዚአብሔር ጣልቃ ገብቶ ይረዳችኋል ይህ ማለት እግዚአብሔር እናንተን ወጣቶች ትክክለኛውን ነገር ለመግባት ይረዳችኋል ማለት ነው በሕይወታችሁ ውስጥ በክርስቶስ አምናችሁ ስትመጡ እጅግ በርካታ ነገሮች ይለወጣሉ እንግዲህ ያ ነው ንስሐ ማለት ደግሞም ያ ነው ለውጥ ማለት የእንዲሆን ደግሞም በሕይወታችሁ ውስጥ ከተሳሳቱ በርካታ አሮጌ ነገሮች መላቀቅ አለባችሁ ብዙ ነገሮችን ማቆም አለብህ የቱንም ያህል ዋጋ የሚያስከፍል ቢሆን ዋጋ መክፈል አለብህ ጉዳዩ ርካሽ ጸጋንና ርካሽ ለውጥን ይዞ ክርስቶስን የመከተል ጉዳይ አይደለም ጌታ ኢየሱስ ከኋላዬ ማንም ሊመጣ ቢወድ ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ብሏል
ይህን ማድረግ ቀላል እንደሆነ ግን አይናገርም ሐዋርያው ጳውሎስ የሚነግረን ይህንኑ ነው በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ብሏል በኖህ ላይ እንደተሳለቁ በአንተም ላይ ይስቃሉ ደግሞም ይሳለቃሉ ያም ሆኖ ግን እምነትን በክርስቶስ ላይ መሆን አለበት እምነት ጠንካራ ወይም ትልቅ መሆን አይጠበቅበትም ነገር ግን የስናፍጭ ቅጣት ታክል እምነት ይኑርህ ይህ ማለት የማትታይ ትንሽ ዘር ክርስቶስን ማዕከል ካደረገች በቂ ነው ስለዚህ ንስሐ ገብተህ እምነትንና ቁርጠኛነትን በክርስቶስ ለማድረግ ታደርጋለህ ዝግጁ ነህ በእርግጥ ተዘጋጅተሃል ምናልባት ዛሬ ምሽት ወደዚህ ፕሮግራም ስትመጣ በጣም ብዙ ዓመት እንደምትኖር እያሰብክ መጥተህ ይሆናል ነገር ግን የምድር ቆይታ ምን ያህል እንደሆነ አታውቅም ስለዚህ ሌላ ቀን አትጠብቅ ውሳኔን አንወስን ምናልባትም እንደ ዛሬው ያለች ሌላ አንዲት ቀን አናገኝ ይሆናል ምናልባትም በደቡባዊ ካሊፎርኒያ ዳግመኛ እንደ ዛሬው ያለ ወደ ክርስቶስ ወንጌል የምትቀርብበት ምሽት ላታይ ትችላለህ ባለፈው ወር በእንግሊዝ በነበረን የወንጌል ስርጭት ላይ ህይወቱን ለክርስቶስ ሰጥቶ ፕሮግራም ጨርሶ ወጥቶ ሲሄድ በመኪና አደጋ ህይወቱን ያጣ ሰው እንደነበር አስታውሳለሁ በዚያን ሳምንት በወሰነ ውሳኔ እንደማይቆጭና ዛሬም ድረስ ህይወቱን ለክርስቶስ በመስጠቱ ልቡ በመስጋና እንደሚሞላ እርግጠኛ ነኝ እዚህ ደግሞ አንድ ሴት በድጋሚ ህይወቷን ለክርስቶስ ልትሰጥ መጣች ትቷት በሄደው ባሏ ላይ ያላትን ቁጣ እንድታቆም እግዚአብሔር እንዲረዳት ፈለገች ናም ይቅርታ ሳትጠይቅ ተመልሳ መጣ እየተመከረች ሳለ እዚህ ስታዲየም ውስጥ በአማካሪዋ ትከሻ ላይ አሻግራ በመመልከት ቀስ ብላ ተነፈሰች በመቀጠልም ባለቤቴ እዚህ አላለችው ለካ ባሏ መድረክ ላይ ከቆሙት ውስጥ አንዱ ነበር መልእክቱን ሰምቶ ለመጀመሪያ ጊዜ ህይወቱን ለክርስቶስ ለመስጠት ቃል ኪዳን ገባ ናም ከስታዲየሙ ሲወጡ ሁለቱም እጅ ለእጅ ተያይዘው ነበር ክርስቶስ ማድረግ የሚችለው ይህንኑ ነው በማክዶኔል ዳግላስ የተባለ የ32 ዓመት ቴክኒሻን በዛይ ምሽት ክርስቶስን ለመቀበል መጣ እንዲህም አለ ገንዘብ ከክርስቶስ ጋር ያለኝን ግንኙነት እያበላሸብኝ ነው እናም ለገንዘብ ያለኝን ፍቅር ለክርስቶስ አሳልፌ መስጠት ፈልጋለሁ ክርስቶስ ብቻ የህይወቴ ጌታ እንዲሆን ፈልጋለሁ አለ አንድ የካልቴክ ተማሪም ያለው ልክ እንደ ቴክኒሻኑ ነበር እነዚህን ሁሉ በጣም ደስተኛ የሚመስሉ ክርስቲያኖች አይቻለሁ በዚያች ዕለት በህይወቴ ውስጥ የጎደለ ነገር እንዳለ አሰብኩኝ እናም ይህ ነገር ምን እንደሆነ ወደ ስታዲየሙ ሄጄ እመለከታለሁ አልኩኝ ሰዎቹ ኢየሱስ ክርስቶስ እንደ ግል አዳኛቸውና እንደ ጌታቸው በመቀበል ያንን ደስታ እንዳገኙ ተናግረዋል። አንድ የ20 ዓመት የሞላው ትውልደ ቻይናዊ ወጣት ነበር። ታዲያ ወጣቱ ያደገው በኮሪያ ነበር። እናም በዚህ ሳምንት አምናለሁ ብሎ ስታዲየም በመምጣት ህይወቱን ለክርስቶስ ሰጥቶ ነበር። በዚያች ቅጽበት ይህን ነገር ከብዙ ዓመታት በፊት ላደረገው ይገባ ነበር። ነገር ግን አላደረኩትም። ለምን እንደሆነ ግን አላውቅም አለ። በመሰል ታሪኮች ላይ ሌሎች ታሪኮች እንደራርቤ ለነግራችሁ እችላለሁ አሁን እዚህ የሆነ ያለውንም ነገር በተመለከተ አማካሪዎች ያቀርቡላችሁ የተከመሩ ታሪኮች አሉን የዛሬ ማታ በእናንተ ላይም ሊደርስብ ይችላል ያኔ ደግሞ እሺ ቢሊ ሰዎች ወደፊት እየመጡ ህይወታቸውን ለክርስቶስ እንዲሰጡ ያደረክ ነው አንተ ብቻ ነህ ሁሉ ሰው ወደዚህ እንዲመጣና እንዲወስን ማድረግ አትችልም ምን ማድረግ እንዳለብህ ነግራለሁ ሁሉም ነገር በቁጥጥር ስር ነው እስቲ አሁን ማንም ሰው ከስታዲየም እንዳይወጣ አደርጋለሁ ይህ በጣም አስፈላጊ ነገር ነው እናም ምንም ድምጽ እንዳልሰማ ሁሉም ሰው ዝም ይበል ሁላችንም ዝም እንበል ኢየሱስ የጠራውን ሁሉ በአደባባይ ጠርቶታልና ሰዎችም ወደፊት እንዲቀርቡ ለምናለሁ ጌታ ኢየሱስ በሰዎች ፊት ይህን ልትመሰክሩ ፍቃደኛ ካልሆናችሁ እኔም በሰማይ በአባቴ ፊት ስለናንተ ለመሰክር ፍቃደኛ አይደለሁም ብሏል። ከዚህ በተጨማሪ የምንመለከተው ኒቆዲሞስን ነው። ኢየሱስን በሌሊት ለማየት ስለመጣ ቃል የገባበት ምሽት ያለት እንደነበረ እርግጠኞች አይደለንም። ነገር ግን ኢየሱስ ያደረጋቸው ሌሎች ነገሮች ሁሉ ይህንን በይፋ ያስረዳሉ።
سلزي بزي مشيت النانتم هيوتاچون بغلص لكريستوس اندسطو اتايقاچوالو اشي اهون ودفيت متاچو اندتقومو التايقاچو نغر كن عند نغر اندتادرغو تايقاچوالو ينن مادرك منالباتن بتام كبادنا طنكر راده ليون يچلال اهون انغتاچن اندفتن بصصتا اندنصلي تايقالو بقني لاللو سو صليلت نانتم كنانته غرانا كوهالا دغموم كفيته لاللوم چمر صلي نام بزي مشيت هولونم سو عند نغر تايقالو እግዚአብሔርን ለመገናኘት ዝግጁ መሆናችሁን እርግጠኞች ናችሁን? ኃጢአትን እንደተሰረየልህ እርግጠኛ አይደለህምን? ኃጢአትን እንደቀረልህ እርግጠኛ አይደለህምን? ወደ ሰማይ እንደምትሄድ እርግጠኛ መሆን ትፈልጋለህ? እንግዲያውስ ልብህን መክፈት ትፈልጋለህ? ናም ከኃጢአትን ንስሐ በመግባትና ክርስቶስ ኢየሱስን አዳኝና ጌታ አድርገህ በእምነት ለመቀበል ዝግጁ ነህ? ለተቀበሉት ሁሉ ግን በስሙ የሚያምኑት ለነርሱ እግዚአብሔር ልጆች ሆኑ ዘንድ ስልጣን ሰጣቸው። ኢየሱስ ጌታ እንደሆነ ባፋችን ብንመሰክር እግዚአብሔርም ከሙታን ዳስነሳው በልባችን ብናምን እንድናለን በዚህ ጸጥታ ውስጥ እኔ ምስክር ሆኜ ባለህበት እንድትቆም ጠይቃለሁ ዝም ብለ ተነስተ እዚያው ባለህበት ቁም ከዚያ ሙላችንን በጥቂት ደቂቃ ውስጥ አብረን እንጸልያለን በቴሌቪዥን መስኮታችሁ ላይ ስልክ ቁጥር ትመለከታላችሁ ምንም አይነት መንፈሳዊ ምክርና አገዛ ከፈለጋችሁ የኛን ሰዎች ማግኘት ትችላላችሁ ሰዎች አሁን ለቀረበላችሁ ጥሪ ምላሽ በመስጠት ላይ ስላሉ ናንተም ያንን ስልክ በመጠቀም ደውሉልን በቴሌቪዥን መርሃ ግብሩን ስትመለከቱ የነበራችሁ ሰዎች በሙሉ እዚህ በመቶዎች የሚቆጠሩ ሰዎች ሲያደርጉ የምታዩትን አይነት ቁርጠኝነት ማድረግ ትችላላችሁ ምናልባትም በሆቴል ክፍልህ በሳሎንህ በመኝታ ቤትህም ውስጥ የትም ብትሆን ለክርስቶስ ጥሪያው የሚል ምላሽ መስጠት ማለት ትችላለህ ይህንን ቃል ኪዳን እንድትገቡ እግዚአብሔር ይርዳችሁ ናም እርግጠኛ ሆናችሁ በሚቀጥለው እሁድ ወደ ቤተ ክርስቲያን ሂዱ ዛሬ ምሽት ልክ የቴሌቪዥን ስርጭቱ እንደተመለከታችሁ እግዚአብሔር ለልባችሁ ሲናገር ነበር ኛም እንደገና ልናብረታታችሁ እንፈልጋለን በዚህ ምሽት ጊዜ ወስዳችሁ ኢየሱስ ክርስቶስን የህይወታችሁ አዳኝና ጌታ አድርጋችሁ ለመቀበል ያላችሁን ፍላጎት አሳውቁን የኛ ሰዎች እናንተን ለማገዝና ለመምከር ዝግጁ ሆነው ቆመዋል